ሰላም ተማሪዎች እንዴት ናችሁ? ፋሩ እባላለሁ በአዲስ አበባ ዩኒቨርሲቲ የባዮሎጂ ሌክቸረር ነኝ። ከኔ ጋር የ10ኛ ክፍል ባዮሎጂን ጀምረን ነበረ። ዛሬ ደግሞ የዩኒት 1ን የመጨረሻውን ሰብ ቶፒክ ኢትዮጵያን ባዮሎጂስትስ ኤንድ ዜር ኮንትሪቢዩሽንስ የሚለውን እናያለን። ከመጀመራችን በፊት ስለኛ በደንብ ለማወቅ የሳቀማን ቴሌግራም ቻናል፣ ዩቲዩብ ቻናል እንዲሁም ዌብሳይታችንን መጎብኘት እንዳትረሱ። እንግዲህ ይሄ ሰብ ቶፒክ ሁለት ዋና ዋና ኦብጀክቲቭስ ወይም አላማዎች አሉት። እነሱም appreciate major discoveries contributed by Ethiopian scientists ኢትዮጵያዊ ተመራማሪዎች ያበረከቱትን አስተዋጽኦ appreciate እንድታደርጉ እንዲሁም discuss the importance of discoveries contributed by Ethiopian scientists to human being እነዚህ ኢትዮጵያዊ ሳይንቲስቶች ተመራማሪዎች ያበረከቱት አስተዋጽኦ ለሰው ልጅ ምን ጥቅም አለው የሚለውን ማወቅ እንድትችሉ ነው። እስኪ አንድ ጥያቄ ልጠይቃችሁ። Do you know some of the major discoveries of Ethiopian biologists? እስኪ ተማሪዎች ከዚህ በፊት የምታውቁት ኢትዮጵያዊ ተመራማሪ ወይ ደግሞ ያበረከቱትን አስተዋጽኦ የምታውቁት አለ? ከመጀመራችን በፊት እስኪ ለማስታወስ ሞክሩ። ዛሬ 3 ኢትዮጵያዊ ሳይንቲስቶችን እንዲሁም ያበረከቱትን አስተዋጽኦ እናያለን። እነሱም ፕሮፌሰር ያለምፀሐይ መኮንን፣ ዶክተር አክሊሉ ለማና ፕሮፌሰር ገቢሳ እጀታ ናቸው። በመጀመሪያ የምናየው ፕሮፌሰር ያለምፀሐይ መኮንን ነው። ፕሮፌሰር ያለምፀሐይ is a biologist and an academic member of staff at the Department of Biology, Faculty of Science at Addis Ababa University. ፕሮፌሰር ያለምፀሐይ መኮንን የስነ ህይወት ተመራማሪ እንዲሁም በአዲስ አበባ ዩኒቨርሲቲ በባዮሎጂ ዲፓርትመንት መምህር ናቸው። እንግዲህ ተማሪዎች እኔም በእሳቸው የመማር እድል ካገኙ ሰዎች መካከል አንዷ ነኝ። She has worked in this department for the last 30 years. በዚህ ዲፓርትመንት ላለፉት 30 ዓመታት አገልግለዋል። She received her PhD specializing in human physiology from the University of Heidelberg in Germany. Heidelberg ከሚባል ዩኒቨርሲቲ ጀርመን ውስጥ ካለ PhDያቸውን በሂውማን ፊዚዮሎጂ አግኝተዋል። እንዲሁም ፕሮፌሰር ያለምፀሐይ መኮንን በኢትዮጵያ ውስጥ የመጀመሪያዋ ሴት ፕሮፌሰር ናቸው። እንግዲህ የፕሮፌሰር ያለምፀሐይ መኮንን ጥናት ካደረጉባቸው ሐሳቦች መካከል አንደኛው assessment of the impact of chemical pesticide hazards on humans ነው። ኬሚካላዊ ወይም ደግሞ የጸረ ተባይ ኬሚካሎች በሰዎች ላይ የሚያመጣውን ጉዳት አጥንተዋል። This research covers almost all government farms, including the Upper Awash agricultural farms and some private horticulture farms in the Rift Valley region. በዚህም ጥናት ደግሞ አብዛኛው የመንግስት እርሻዎች የላይኛውን የአዋሽ ተፋሰስ እርሻዎች ጨምሮ እንዲሁም ደግሞ የተወሰኑ የግል እርሻዎችን አካተዋል። ሌላኛው ጥናት ያደረጉበት ሐሳብ ምንድነው? use of plants as medicine against human and animal disease የሰዎችን እንዲሁም ደግሞ የተለያዩ እንስሳቶችን አንዳንድ በሽታዎች ለማከም ጥቅም ያላቸውን የመድኃኒትነት ጥቅም ያላቸው እጽዋቶች ላይም የተለያየ ምርምር ሰርተዋል። Professor Yalemtsehay has published over 100 scientific papers in reputable journals in different areas. ፕሮፌሰር ያለምፀሐይ ከ100 በላይ ሳይንሳዊ ጽሁፎቻቸውን በከፍተኛ ተቀባይነት ባሏቸው ጆርናልስ ላይ አሳትመዋል። እንግዲህ ጆርናልስ የምንላቸው ሳይንሳዊ ጽሁፎች የሚታተምበት ነው ጆርናል የምንለው እና በዛ ላይ በተለያዩ ሐሳቦች ላይ ብዙ ጽሁፎችን አሳትመዋል ማለት ነው። ከነዚህ ሐሳቦች መካከል plants of medicinal and nutritional value, in vivo and in vitro physiological tests of useful plant extracts. ስለዚህ እነዚህ መድኃኒትነት ባህሪ ያላቸውን እጽዋቶች እንዲሁም ደግሞ ኒውትሪሽናል ቫልዩ ወይም ጠቃሚ ንጥረ ነገር ያላቸውን ፕላንቶች በላቦራቶሪ ውስጥ ቴስት በማድረግ የተለያዩ ስራዎችን ሰርተዋል። ኢን ቪቮ እና ኢን ቪትሮ የምንላቸው ሁለት ቴስት የምናደርግበት መንገድ ነው። አሁን ለምሳሌ አንድ መድኃኒትነት ያለው ፕላንት ካለ ያንን መድኃኒትነት ባህሪ ያለውን ከፕላንት ውስጥ ኮምፓውንዱን ኤክስትራክት በማድረግ ላቦራቶሪ ውስጥ ቴስት ይደረጋል እና ኢን ቪቮ እና ኢን ቪትሮ የምንለው ይሄ ቴስት የሚደረግበት መንገድ ነው ማለት ነው። ልዩነቱ ምንድነው? ኢን ቪቮ የምንለው ሊቪንግ ኦርጋኒዝም ላይ ነው ዳይሬክትሊ ቴስት የሚደረገው። ኢን ቪትሮ የምንለው ደግሞ ሊቪንግ ኦርጋኒዝም ከሊቪንግ ኦርጋኒዝም ውጪ ለምሳሌ ይሄ ፔትሪ ዲሽ ይባላል። እዚህ ላይ
ቴስት ሲደረግ ይሄ ደግሞ ኢንቪትሮ ይባላል ማለት ነው ስለዚህ ፕሮፌሰር ያለምፀሐይ በእነዚህ ስራዎች ደግሞ የተለያዩ ፔፐሮችን ፐብሊሽ አድርገዋል ሌላኛው ደግሞ assessment of health hazards to humans animals and the environment አካባቢ የሰዎችን እንዲሁም የእንስሳትን ጤና ጉዳት የሚያስከትሉ ነገሮች ላይም ጥናት አድርገዋል ሌላ advocacy and collaborative work for the promotion of safe and sustainable use of natural resource የተፈጥሮ ሀብትን ዘላቂነት ባለው እንዲሁም ሴፍ በሆነ መንገድ እንዴት መጠቀም እንደምንችል የሚያሳዩ የተለያዩ ጥናቶችን ብቻቸውን እንዲሁም ከሌሎች ሰዎች ጋር በጋራ በመሆን ሰርተው አበርክተዋል ማለት ነው የተለያዩ ሳይንሳዊ ጽሁፎችን She has done notable research on medicinal plants. The Professor Yalemtsehay መድኃኒትነት ባህሪ ያላቸው እጽዋቶች ላይ በጣም ኢምፖርታንት የሆኑ ጥናቶችን ሰርተዋል እና ጥናት ካደረጉባቸው እጽዋቶች መካከል በዋነኝነት የምንጠቅሰው ሞሪንጋ ስቴኖፔታላ ወይም ሽፈራው ወይም ደግሞ አሌኮሽካታ በመባል የሚታወቀው ፕላንትን እንደ ምሳሌ መጥቀስ እንችላለን በሁለተኛነት የምናያቸው ሳይንቲስት ደግሞ ዶክተር አክሊሉ ለማ ይባላሉ እንግዲህ ዶክተር አክሊሉ ለማ ከቢልሃርዚያ ከተባለው በሽታ ጋር በተያያዘ በሰሩት ስራ እናቃቸዋለን Schistosomiasis or bilharzia is a common parasitic disease. Schistosomiasis ወይም bilharzia የምንለው በጥገኛ ተውሳክ የሚመጣ በሽታ ነው. It affects 200 to 300 million people in Africa, including Ethiopia, South America, Asia and parts of the Caribbean. እንግዲህ ይሄ Schistosomiasis ወይም bilharzia የሚባለው በሽታ ከ200 እስከ 300 ሚሊዮን የሚሆኑ ሰዎችን በተለያዩ የዓለማችን ክፍሎች ላይ ያጠቃ በሽታ ነው It is caused by parasitic flatworms which spend part of their life cycle in freshwater snails and part in humans እንግዲህ ይሄ Schistosomiasis የምንለው በሽታ ጥገኛ በሆነ ትል ወይም ፍላትወርም በመንለው የሚመጣ በሽታ ነው እና የህይወት ዑደታቸውን በመናይበት ጊዜ የተወሰነውን የህይወት ዑደታቸውን ፍሬሽ ወተር አካባቢ ወይም ወንዝ ምናምን አይነት የውሃ አካላት አካባቢ በሚገኙ ቀንድ አውጣዎች እንዲሁም ደግሞ በሰዎች ውስጥ ያሳልፋል እና ላይፍ ሳይክሉን ወይም የህይወት ዑደቱን በመናይበት ጊዜ ለምሳሌ አሁን እዚህ ውሃ አካባቢ ያለው አደልት ፍላትወርም እንቁላል ይጥላል አይደለ ከዛ እንቁላል ከጣለ በኋላ ወደ ሚራሲዲየም ወደሚባለው ስቴጅ ዴቨሎፕ ያደርጋል ከዛ ይሄ እዛው ፍሬሽ ወተር አካባቢ ወይም ወንዝ አካባቢ ያሉት ቀንድ አውጣዎች ላይ ፔኔትሬት አድርጎ መግባት ይችላል ማለት ነው ከዛ ቀንድ አውጣዎች ውስጥ ከገባ በኋላ ደግሞ ፈርስት ጀነሬሽን ስፖሮሳይት ሰከንድ ጀነሬሽን ስፖሮሳይት ተብሎ የተለያየ የእድገት ደረጃዎችን ቀንድ አውጣ ውስጥ ያሳልፋል ከዛ ሰርካሪያ የሚባለው ስቴጅ ላይ ሲደርስ ከቀንድ አውጣው ይወጣና ውሃ ውስጥ መዋኘት ይችላል ማለት ነው ከዛ በሰዎች ቆዳ ፔኔትሬት አድርጎ መግባት ይችላል ስለዚህ anyone washing working or playing in shallow fresh water is at risk ስለዚህ ማንኛውም fresh water ወይም ወንዝ አካባቢ ላይ የሚያጥብ የሚጫወቱ ህጻናት በሙሉ እዚህ አካባቢ የሚንቀሳቀሰው በሙሉ ለዚህ ተጋላጭ ይሆናል Once inside a person the parasites mature and produce eggs which are passed out in the urine and feces ከዛ እንግዲህ በሰው ቆዳ ፔኔትሬት አድርጎ መግባት ይችላል ብያቸዋለሁ አይደለ ከዛ ከገባ በኋላ ያ ፓራሳይት ማደግ ይችላል ከዛ እንቁላልም ማብረት ይችላል ማለት ነው ሰው አካል ውስጥ ከዛ ይሄ ፕሮዲዩስ ያደረገው ኤግ ደግሞ ወይም እንቁላል ከሰዎች ደግሞ እንዴት ነው የሚወጣው በሽንት ወይም በሰገራ አማካኝነት ሪሙቭ ይደረጋል ስለዚህ በዚህ በሽታ የተጠቃሰው ለምሳሌ ወንዝ አካባቢ ቢጸዳዳ እንቁላሉ ወደ ወንዙ ተመልሶ ይገባል ከዛ የህይወት ዑደቱ የዚህ ፓራሳይት እንደገና ይቀጥላል ማለት ነው They also infest the blood vessels, liver, kidneys, bladder and other organs ከዛ ደግሞ ማቹር ያደረገው እንደው የሰው አካል ውስጥ የቀረው ደግሞ ፓራሳይቱ ወይም ትሉ እንደው blood vessel ወይም የደም ስር liver ጉበት ኩላሊት ፊኛ እንዲሁም ሌሎች ኦርጋኖች ውስጥ መግባት ይችላል ማለት ነው The body sets up an immune reaction and an infected person can become weakened and ill for many years. ከዛ ሰውነታችን እንግዲህ ይሄንን አይደንቲፋይ በሚያደርግበት ጊዜ
የሆነ ጥገኛ የሆነ ፓራሳይት ወይም የተለየ ነገር ባዕድ ነገር ሰውነታችን ውስጥ መግባቱን በሚያስተውሉበት ጊዜ ራሱን ለመከላከል ኢሚዩን ሪአክሽን ይፈጥራል ማለት ነው ፋይት ማድረግ ይጀምራል ከዛ እንግዲህ በዚህ ሁኔታ ኢንፌክት የተደረገ ሰው ዊክንድ ይሆናል ይዳከማል እንዲሁም በዛ በሽታ ለብዙ አመታት ሊታመም ይችላል Some of the most important work in finding a way of controlling this parasite which is effective but does not cost too much was carried out by Dr. Aklilu Lemma, one of Ethiopia's most renowned biologists. ስለዚህ ይሄንን እንግዲህ ፓራሳይት ለመከላከል የተለያዩ ስራዎች ተሰርተው ነበር ነገር ግን ከተሰሩት ስራዎች ውስጥ በጣም ኢፌክቲቭ ወይም ውጤታማ ነገር ግን ደግሞ ሎው ኮስት በብዙ ውድ ባልሆነ መንገድ ይሄንን ለመከላከል ከተሰሩ ስራዎች ውስጥ ትልቁን ስራ የሰሩት ማን ናቸው ዶክተር አክሊሉ ለማ ናቸው Dr. Aklilu began his work in 1964 when he was investigating the freshwater snails that carry the schistosomiasis parasite around Adwa in northern Ethiopia. እንግዲህ ዶክተር አክሊሉ ለማ በ1964 አካባቢ በሰሜናዊ የኢትዮጵያ ክፍል አድዋ አካባቢ ላይ እነዚህ ፍሬሽዋተር አካባቢ ያሉትን ቀንዳውጣዎች ኮሌክት ያደረጉ ኢንቨስቲጌት ወይም ይመረምሩ ነበርና ያንን በሚያደርጉበት ሰዓት ላይ አንድ ነገር አስተዋሉ He saw women washing clothes in the water and he noticed that downstream of the washing party there were more dead snails than anywhere else he had collected. እና ይሄን ኢንቨስቲጌት በሚያደርጉበት ሰዓት ላይ እዛ አካባቢ ወንዙ አካባቢ ላይ ልብስ የሚያጥቡ ሴቶች ነበሩ እና ሴቶቹ ልብስ ከሚያጥቡበት ወደታች ወረድ ብሎ እነዚህ ቀንዳውጣዎች በብዛት ከሌላው ቦታ በተለየ ሞተው አዩአቸው ማለት ነው The women were using the softberry endod in Amharic to make washing sets እንግዲህ ሴቶቹ ደግሞ ልብስ ለማጠብ አረፋ እንዲፈጥርላቸው እንደ ሳሙናነት የሚጠቀሙት እንዶድ የሚባለውን ተክል ነበር ወይም በሳይንሳዊ አጠራሩ ፋይቶላካ ዶደካንድራ እንለዋለን ስለዚህ ዶክተር አክሊሉ ምን አሰቡ ማለት ነው ዶክተር አክሊሉ collected some live snails from above the washing party and asked one of the women to give him some of her endod sets እና ዶክተር አክሊሉ እነዚህ በህይወት ያሉ ቀንዳውጣዎችን ኮሌክት አደረጉ ከዛዛ ከሚያጥቡት ሴቶች አንዷን ይሄንን የሚያጥቡበትን እንዶድ እንዲሰጧቸው ጠየቁ ማለት ነው ከዛ not long after the sets were put in the snail container all the snails died ከዛ ልክ ይሄንን ሳሙናውን ሲያደርጉባቸው ኮሌክት ያደረጓቸው እነዚህ በህይወት ያሉት ቀንዳውጣዎች በሙሉ ሞቱ ማለት ነው This was the start of years of work for Dr. Aklilu ስለዚህ ይሄ እንግዲህ ዶክተር አክሊሉን ለእንዶድ ላይ ምርምራቸውን እንዲጀምሩ አጋጣሚ የፈጠረ ትልቅ ኢቨንት ነው ማለት ነው Back in the laboratory, he showed that if the endod berries were dried, crushed, and diluted in water, they would kill snails at very low concentration. ስለዚህ ላብራቶሪ ላይ እንግዲህ ይሄንን ፕላንት በመውሰድ የተለያዩ ኤክስፐሪመንቶችን ሰሩ ከዛ ይሄንን የእንዶዱን ፍሬ ብናደርቅ ከዛ ደግሞ ፈጭተን በውሃ ብንበጠብጠው በትንሽ ኮንሰንትሬሽን በጣም በትንሽ መጠን ስኔሎችን ወይም እነዚህን ቀንዳውጣዎች መግደል እንችላለን የሚለውን understand ማድረግ ቻሉ ማለት ነው Other scientists carried out similar investigations and got the same result እና ሌሎችም ተመራማሪዎች ተመሳሳይ ዶክተር አክሊሉ የሰሩትን አይነት ኤክስፐሪመንት በመስራት ተመሳሳይ ውጤት ማግኘት ችለዋል If the freshwater snails were can be controlled the spread of schistosomiasis can be greatly reduced ስለዚህ ይሄን እዛ freshwater ላይ ያሉትን ቀንዳውጣዎች ኮንትሮል ማድረግ መቆጣጠር ከቻለን የሺስቶሶሚያሲስን የበሽታውን መሰራጨት በጣም በከፍተኛ ሁኔታ መቀነስ እንችላለን The World Health Organization recommended a chemical molluscicide that is a compound that kills molluscs including snails but it was extremely expensive እንግዲህ የዓለም ጤና ድርጅት እንደዚህ አይነት ስኔል ቀንዳውጣዎችን እንዲሁም ሌሎች የነሱን አይነት ዝርያዎች ሞሉስክ የሚባሉትን ለመግደል ሪኮመንድ ወይም ተጠቀሙ የሚል የነበረው ኬሚካል አለ ይህ ኬሚካል ሞሉስክሳይድ እንለዋለን ነገር ግን በጣም ኤክስፔንሲቭ በጣም ውድ የሆነ ኬሚካል ነው
በተቃራኒው ደግሞ እንዶድን ስናይ እንዶድ works well, it is cheap and well known by local people who are likely to use it, and it is environment friendly as it breaks down naturally within about 2 days. እንዶድ ግን በጣም ርካሽ ነው ምክንያቱም በቀላሉ አካባቢ ላይ ማግኘት እንችላለን ከዛ አካባቢ ላይ ባሉ ሰዎች ደግሞ በጣም ይታወቃል ስለዚህ ተቀባይነት ለማግኘትም አይከብድም ማለት ነው ከዛ ደግሞ environment friendly ነው ወይም ለአካባቢ ጉዳት የሚያመጣ አይነት አይደለም ምክንያቱም በቀላሉ በሁለት ቀን መበስበስ የሚችል ተክል ነው Dr. Aklilu Lemma worked for many years to convince scientists all around the world that his idea would work. እና ዶክተር አክሊሉ ዓለም ላይ ያሉ ሌሎች ተመራማሪዎችን ለማሳመን እንግዲህ ብዙ ስራዎችን ሰርተዋል ማለት ነው በዚህ ላይ ይሄንን ሐሳባቸውን ተቀባይነት እንዲያገኝ Trials using locally collected endod showed that using the mollusk side worked. ስለዚህ ያንን እንዶድን በመጠቀም በሰሩት እንግዲህ mollusk side የተለያዩ ሙከራዎችን የተለያዩ ኤክስፐሪመንቶችን ሰርተው እንደሚሰራ ማረጋገጥ ተችሏል ማለት ነው Before the water was treated 50% of children 1 to 6 years old were infected After treatment only 7% were infected by the flatworm እንግዲህ ይሄ ውሃ normally treat ከመደረጉ ወይም ከመታከሙ በፊት 50% ድረስ የሚሆኑ እድሜያቸው ከ1 አመት እስከ 6 አመት ያሉ ህፃናትን ኢንፌክት አጥቅቷል ነገር ግን ውሃው ትሪት ከተደረገ በኋላ ከታከመ በኋላ ግን 7% ብቻ ናቸው ተጠቅተው የተገኙት ስለዚህ ይሄ ደግሞ በጣም ከፍተኛ ለውጥ አምጥቷል ማለት ነው Dr. Aklilu's results were published in journals around the world እንግዲህ ዶክተር አክሊሉም የሰሯቸውን ስራ ውጤቶቻቸውን በተለያዩ ዓለም አቀፍ ጆርናሎች ላይ ማሳተም ችለዋል He found the best species of the superberry plant and developed programs for local communities to treat their water እንግዲህ ይሄ የእንዶድ ተክል ደግሞ የተለያዩ ዝርያዎች አሉትና ከነዛ ከተለያዩ ዝርያዎች ለዚህኛው ይሄንን ለመከላከል በደንብ በከፍተኛ ሁኔታ ይሰራል ብለው ያሰቡትን ዝርያ አይደንቲፋይ አድርገው ከዛ ደግሞ የተለያዩ ፕሮግራሞችን ዴቨሎፕ በማድረግ የአካባቢውን ማህበረሰብ እንዴት ወተራቸውን እንዴት ትሪት ማድረግ እንዴት ማከም ይችላሉ የሚለውን አስተምረዋል Eventually people were convinced and the use of endod based molluscicide is spreading throughout Africa and beyond እና በዚህም ሰዎች አምነውበት በተለይ ደግሞ እንዶድን ያው ስለሚያውቁት ለመቀበል አልከበዳቸውም ስለዚህ አምነውበት ይሄ ከእንዶድ የተሰራውን ሞሉስክሳይድ ወይም የስኔል መግደያ መድኃኒት ለአፍሪካም እንዲሁም ከአፍሪካም ውጪ ስፕሬድ ማድረግ መሰራጨት ተቻለ ማለት ነው He has been honored and recognized in many different ways both in Ethiopia and around the world for his work እና በዚህም ስራቸው ዶክተር አክሊሉ ለማ በዓለም አቀፍ ደረጃ እንዲሁም በኢትዮጵያ ደረጃ የተለያዩ የክብር ሽልማቶችን እንዲሁም እውቅናዎችን ማግኘት የቻሉ ሳይንቲስት ነበሩ በመጨረሻ የምናያቸው ተመራማሪ ደግሞ ፕሮፌሰር ገቢሳ እጀታ ይባላሉ When Professor Gebissa Ejeta was born in a small rural village, his mother was determined her son would receive a good education. The Professor Gebissa Ejeta ተወልደው የነበረው በጣም አነስተኛ በሆነች የገጠር መንደር ውስጥ ነው እና እናታቸው ደግሞ ልጃቸው የተሻለ ትምህርት እንዲያገኙ ከፍተኛ የሆነ ፍላጎት ነበራቸው. He walked 20 miles to school every Sunday evening, returning home on Friday after a week of studying. እንግዲህ እሳቸው ከነበሩበት 20 ማይል ርቆ ነው ትምህርት ቤት የነበረው በዚህም እዛ ድረስ በመጓዝ አንድ ሳምንት እዛ እየቆዩ ወደ ቤታቸው እየተመለሱ አርብ ትምህርታቸውን ተከታትለዋል ማለት ነው It all paid off as he joined Jimma Agricultural and Technical School and then Yalemtsehay College እና ይሄ ለትምህርት ያበረከቱት ምንድነው ዋጋ የከፈሉት ዋጋ ደግሞ ፍሬ አፍርቶ የጅማን የእርሻ ኮሌጅ የቴክኒክና እርሻ ኮሌጅ እንዲሁም Yalemtsehay ኮሌጅን መቀላቀል ችለዋል He specialized in plant breeding and genetics plant breeding እና genetics ላይ ነው ስፔሻላይዝ ያደረጉት ያው የዘረመል ጥናት እንዲሁም plant breeding ደግሞ የጥሩ ካራክተር ያላቸውን የእጽዋት ዝርያዎች ምንድነው ማምረት ላይ የሚሰራ ሳይንስ ነው plant breeding እዚህ ላይ ስፔሻላይዝ አድርገዋል He got his PhD from Purdue University in the US where he still holds a professorship እና አሜሪካ ከሚገኘው ፐርዱ ከሚባል ዩኒቨርሲቲ ፒኤችዲያቸውን አግኝተዋል እንዲሁም ፕሮፌሰርም ለመሆን በቅተዋል
ፕሮፌሰር ገቢሳ Ejeta did his research on sorghum. ጥናታቸውን ያደረጉት ፕሮፌሰር ገቢሳ ኢጀታ ማሽላ ላይ ነበር. He has helped to develop Africa's first commercial hybrid strain of sorghum. እና በአፍሪካ የመጀመሪያው ለገበያ የቀረበ የተዳቀለ የማሽላ ዝርያን ዴቨሎፕ አድርገዋል. This sorghum variety not only needs less water and so is resistant to drought, but it also yields more grain than traditional varieties. እና ሂሳቸው ያመረቱት ዴቨሎፕ ያደረጉት አዲስ የማሽላ ዝርያ ለማደግ አነስተኛ ውሃ ነው የሚፈልገው፣ ድርቅ መቋቋም ይችላል፣ እንዲሁም ደግሞ ከፍተኛ የሆነ እህል ምርት መስጠት የሚችል ዘር ነው. Professor Gebissa Ejeta developed other varieties of sorghum that are also resistant to the parasitic striga weed, which can destroy a big percentage of a crop. እንዲሁም ሌላ ደግሞ የማሽላ ዝርያንም ዴቨሎፕ አድርገዋል. ይህ ዝርያ ደግሞ ስትሪጋ የሚባለውን አረም መቋቋም የሚችል ነው. ይሄ ስትሪጋ የሚባለው አረም በጣም ምርቶችን በከፍተኛ ሁኔታ ዲስትሮይ ማድረግ ጉዳት የሚያደርስ አረም ነው. ስትሪጋ የምንለው ይሄኛው ነው. ስትሪጋ አረም የምንለውና ፓራሳይት ነው ወይም ጥገኛ ነው ያልነው ለምንድነው አካባቢ ላይ ያሉትን ካሉት ፕላንቶች ላይ ነው የሚያስፈልገውን ንጥረ ነገር እየወሰደ የሚያድገው ማለት ነው. ስለዚህ እዛ አካባቢ ላይ የሚኖሩ ፕላንቶች ይደርቃሉ፣ ምርትም ደግሞ መስጠት አይችሉም. ስለዚህ ይሄንን መቋቋም የሚችል አዲስ የማሽላ ዝርያም ዴቨሎፕ አድርገዋል. Professor Gebissa's work has made a very big difference to the food availability in many areas of Ethiopia and other African countries. እና የሰሩት ስራ ደግሞ ለኢትዮጵያ እንዲሁም ለሌሎች የአፍሪካ ሀገራቶች የምግብ አቅርቦት ከፍተኛ የሆነ ለውጥ ወይም ከፍተኛ የሆነ አስተዋጽኦ ማበርከት ችሏል ማለት ነው. His varieties yield up to 10 times more than others. እና እሳቸው ዴቨሎፕ ያደረጓቸው እነዚህ አዳዲስ ዝርያዎች ከሌሎች ዝርያዎች በተሻለ እስከ 10 እጥፍ ድረስ የሚሆን ምርት መስጠት የሚችሉ ዝርያዎች ናቸው. In 2009, Professor Gebissa Ejeta was awarded the World Food Prize, which is the most prestigious agricultural prize in the world. እንግዲህ በ2009 ዓመተ ምህረት ፕሮፌሰር ገቢሳ ኢጀታ World Food Prize የተባለውን በአግሪካልቸር ጋር በተገናኘ ለሚሰሩ ስራዎች የሚሰጥ በጣም ትልቁን የዓለም ሽልማት ማግኘት የቻሉ ሰው ናቸው. He has also been awarded the National Hero Award of Ethiopia for his work in science and technology. ለሳይንስና ለቴክኖሎጂም ባበረከቱት አስተዋጽኦ በኢትዮጵያ ናሽናል ሂሮ አዋርድ የሚለውን መሸለም በቅተዋል. እንግዲህ እስካሁን ከበርካታ ኢትዮጵያ ውስጥ ካሉ የስነ ህይወት ባለሙያዎች ተመራማሪዎች ውስጥ ሶስቱን ብቻ ነበር ያየነው። ሌሎችም ደግሞ በአክቲቪቲስ ላይ የምናያቸው ይሆናል። እነዚህ ሶስት ያየናቸውን እስኪ አንዴ እናስታውሳቸው። የመጀመሪያው ፕሮፌሰር ያለምፀሐይ መኮንን፣ ከዛ ዶክተር አክሊሉ ለማና ፕሮፌሰር ገቢሳ ኢጀታ ምን ሰርተው ነበር አለን? ፕሮፌሰር ያለምፀሐይ መኮንን አንደኛ የኬሚካል ፔስቲሳይድ ለሰዎች የሚያመጣው ጉዳት ላይ ሰርተዋል አለን። ሁለተኛ ደግሞ መድኃኒትነት ባህሪ ያላቸው እጽዋቶች በተለይ ደግሞ ሞሪንጋ ወይም ሽፈራ ላይ የተለያዩ ሪሰርቾችን ሰርተዋል። ዶክተር አክሊሉ ለማ ደግሞ ሺስቶሶሚያሲስ ወይም ቢልሃርዚያ የተባለውን በሽታ የሚያመጣውን ፓራሳይት ኮንትሮል ለማድረግ ለመቆጣጠር የሚረዳ ከእንዶድ ታይክል የተሰራ መድኃኒት ዴቨሎፕ ማድረግ ችለዋል። ፕሮፌሰር ገቢሳ ኢጀታ ደግሞ የተሻለ ምርት የተለያዩ አደጋዎችን መቋቋም የሚችል የማሽላ ዝርያ ዴቨሎፕ አድርገዋል አለን። እንግዲህ ተማሪዎች እናንተም ወደፊት የተለያዩ ችግሮችን መፍታት የምትችሉ ተመራማሪዎች ሳይንቲስቶች እንደምትሆኑ አልጠራጠርም። Activity 1.11 In the table below you are given the names of other known biologists who have contributed to the development of Ethiopian biological science and scientific research. በዩኒት 1 የመጨረሻው ሰብ ቶፒካችን ላይ ማለትም ኢትዮጵያን ባዮሎጂስትስ and their contribution በሚለው ሰብ ቶፒክ ላይ 3 ተመራማሪዎችን አይተን ነበር አይደል? በዚህኛው አክቲቪቲያችን ላይ ደግሞ በሰንጠረዥ ተደርጎ 10 ለኢትዮጵያ የባዮሎጂ ወይም የስነ ህይወት ምርምር እንዲሁም ለስነ ህይወት ሳይንስ እድገት ከፍተኛ አስተዋጽኦ ያበረከቱ ተመራማሪዎች
ተቀምጠውላችኋል ስለዚህ በዚህ አክቲቪቲ የምታደርጉት ምንድነው ማለት ነው እነሱ ያበረከቱትን አስተዋጽኦ ደግሞ ተጽፋላችሁ ማለት ነው ስለዚህ ይሄንን አክቲቪቲ መልሱን ከኔ ጋር ከመስራታችን በፊት ራሳችሁ ለመስራት ሞክሩ ከዛ በኋላ አብረን እንሰራለን ማለት ነው የመጀመሪያው የተቀመጡልን ፕሮፌሰር በየነ ጴጥሮስ ናቸው እንግዲህ ፕሮፌሰር በየነ ጴጥሮስ has published nearly 120 peer-reviewed scientific articles in peer-reviewed journals ፕሮፌሰር በየነ ጴጥሮስ ወደ 120 የሚጠጉ ሳይንሳዊ ጽሁፎችን የተለያዩ ጆርናሎች ላይ ማሳተም የቻሉ ሰው ናቸው ሌላ ደግሞ ዶክተር ብርሃነ አስፋው discovered 260,000 year old human skulls ዶክተር ብርሃነ አስፋው ደግሞ ማግኘት የቻሉት ምንድነው 160,000 ዓመት ያስቆጠሩ የሰው የራስ ቅልን ዲስከቨር አድርገዋል ወይም ማግኘት ችለዋል ሌላ ፕሮፌሰር እንሰርሙ ቀልቤሳ discovered and named various new plants የተለያዩ አዳዲስ የእጽዋት ዝርያዎችን ማግኘት ችለዋል እንዲሁም ደግሞ ኔም አድርጋል ወይም ስያሜ ሰጥተዋቸዋል ፕሮፌሰር ለገሰ ነጋሽ he is the pioneer in propagation of Ethiopian indigenous trees የሀገር በቀል እጽዋትን በማባዛት ዙሪያ በጣም ከፍተኛና ፈርቀዳጅ የሆነ ስራ የሰሩ ሰው ናቸው ፕሮፌሰር ለገሰ ነጋሽ ሌላ ዶክተር መላኩ ወረደ he worked on how to get high yield of crop without using commercial fertilizers ማዳበሪያ ወይም ፈርቲላይዘርን ሳንጠቀም እንዴት ነው ከፍተኛ የሆነ የሰብል ምርት ማግኘት የሚቻለው በሚል ዙሪያ ከፍተኛ ስራ የሰሩ ሰው ናቸው ዶክተር መላኩ ወረደ ፕሮፌሰር ሞገሴ አሸናፊ he is an international researcher in food microbiology ላይ ዓለም አቀፍ ተመራማሪ መሆን የቻሉ ሰው ናቸው ፉድ ማይክሮባዮሎጂ ምንድነው ሮል ኦፍ ማይክሮኦርጋኒዝምስ ኢን ፉድስ ነው የሚያጠናው ወይም ረቂቅ ተዋሲያን ምግብ ላይ ያላቸውን አስተዋጽኦ በጥሩም በመጥፎም መልኩ ያለው አስተዋጽኦ ምንድነው የሚለው የሚጠናበት ዘርፍ ነው ስለዚህ በዛ ላይ ዓለም አቀፍ ተመራማሪ ናቸው ማለት ነው ሌላ ዶክተር ተወልደ ብርሃን ገብረ እግዚአብሔር exemplary work to safeguard the biodiversity ብዛ ህይወትን ለመጠበቅ exemplary ወይም አርአያ መሆን የሚችል ስራ የሰሩ ሰው ናቸው ሌላ ፕሮፌሰር ጥላሁን ይልማ he is a highly recognized for his vaccines against terrible cattle disease called rinderpest rinderpest ለተባለ ከብቶችን ለሚያጠቃ በሽታ ቫክሲን ወይም ክትባት ዴቨሎፕ ያደረጉ ተመራማሪ ናቸው ዶክተር ፀሐይነሽ አስፋው she wrote books and conducted research on human health issues including HIV/AIDS እንግዲህ HIV/AIDSን ጨምሮ የተለያየ የሰው ልጅ ጤና ጋር የተገናኙ ጉዳዮች ላይ የተለያዩ መጽሐፎችን እንዲሁም የተለያዩ ጥናቶችን ያከናወኑ ሰው ናቸው ሌላ ዶክተር ዘረሰናይ አለምሰገድ discovered a 3.3 million years old hominid fossil in 2006 በ2006 3.3 ሚሊዮን ዓመት ያስቆጠረ የሰው የቅሪተ አካልን ማግኘት የቻሉ ሰው ናቸው እንግዲህ እዚህ አክቲቪቲ ላይ የተሰጧቸው እነዚህ 10 ተመራማሪዎች ካበረከቷቸው ወይም ከሰሯቸው በርካታ ስራዎች ውስጥ እኔ እንደምሳሌ ነው አጠራጥራ አድርጌ አንዳንድ ምሳሌ ያስቀመጥኩላችሁ ከዚህ በተጨማሪ ያበረከቷቸውን ሌሎች አስተዋጽኦች ደግሞ እንዴት ሰሩ የሚለውን በደንብ ማወቅ ደግሞ ከፈለጋችሁ እንድታነቡ እመክራችኋለሁ ማለት ነው የዛሬው ቪዲዮአችን ይሄንን ይመስል ነበር በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ ባይ